ሰላም እንዴት ናችሁ ተመልካቾቼ ሜላት ነኝ ዛሬም እንደተለመደው በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ የድንች ጥብስ ወይም ደግሞ የድንች ቺፕስ አሰራር እንዴት ነው በኔ ኩሽና የሚሰራው የሚለው ነገር አብረን ያለን አብራችሁኝ ነው እንግዲህ ቺፕሳችንን ለመስራት የሚያስፈልገን ግብአት ያው በዋነኝነት ድንች ነው በመቀጠል ዘይት ጨው በርበሬ እና ጦስኝ ናቸው ከዛም እንግዲህ እንደዚህ እንደምታዩት ድንቼን አጥቤ ልጬ አምጥቻለሁ ማለት ነው ከዛ የማደርገው እንደዚህ አይነት መክተፊያ መቁረጫ እንደዚህ አድርጌ እኩል ቅርጽ አስይዤ ከትፋለሁ ማለት ነው ይታያችኋል በዚህ ውፍረት ማለት ነው ይሄው እንግዲህ ድንቼን ያው ከትፌ እንደዚህ ጨርሻለሁ ነግራችኋለሁ መጠኑ ይሄንም ያክለው ብያለሁ አሁን ማድረገው ነገር ቢኖር ምንድነው መሰላችሁ ከአራቴ ወይም ከዛ በላይ በደንብ አድርጌ አጥበዋለሁ ነጭ ውሃ አልቆ ንጹህ የሚጠጣ ውሃ የሚመስል እስከሚወርደው ድረስ ማለት ነው ምክንያቱም እላው ላይ ያለው ስታርቹ ነው እሱ ደግሞ ድንቻችን እንዲቦካ ትልቅ አስተዋጽኦ የሚያደርግ ነው ማለት ነው እሱ ነገር እንዳይኖር በደንብ አድርገን እናጥበዋለን ይሄው እንግዲህ እንደምታዩት በደንብ አድርጌ ጥብ አድርጌ መጥቻለሁ እዚህ ጋር እንደምታዩት ጨርቅ አንጥፌ አዘጋጅቻለሁ ማለት ነው ውሃውን እንዲመጥልኝ ነው እንደሱ ያረኩትኝ ስለዚህ እዚህ ጋር እንደዚህ ያረግና ድንቾቹን እንደዚህ ዘራቸዋለሁ ከዛም በደንብ እንደዚህ ከዘራርነው በኋላ ምን መሰላችሁ የምናደርገው እዚህ ጋር ሌላ ጨርቅ አለኝ ጨርቄ እንደገና እንደዚህ አነጥፍና በደንብ አድርጌ እንግዲህ ማድረቅ እጀምራለሁ ማለት ነው ልክ ይሄ እንዲህ እንዳለ እኔ እዚህ ጋር እሳቴን ለኩሳለሁ ለመጥበሻ የሚሆነኝ ዘይቴን ጥጃለሁ እንደምታዩት ማለት ነው ዘይቴ እስከሚፈላ ድረስ ድንቼ ይደርቃል ማለት ነው ከዛም እንግዲህ ጨርቃችንን እንደዚህ እንገልጣለን ድንቻችን ደርቋል የተቻለውን ያክል ዘይታችን እዚህ ጋር በቂው ነው ግን በዚህ ሁኔታ ካለ ብዙ አንጨምርም አጠባብቀን ማለት ነው እንደዚህ ለያይተን በጣም ትንሽ ያረጋን ትንሽ ስላችሁ እንደ 5-6 ሳይሆን መጥበሻችሁን ትሞላላችሁ ግን እንደ አደራርባችሁ ባትጨምሩ ቆንጆ ነው ምክንያቱም አላማችን ክሽ የሚለውን ድንች ለመስራት ነው ሁላችንም እንጠብሳለን ግን ችግሩ የሚሸጠው የታሽጎ የሚሸጠው በጣም ክሽ ይላል እቤት ደግሞ የምንሰራው እንግዲህ በአንድ ጎኑ ክሽ ካለ በአንድ ጎኑ ደግሞ የለዘዘ ይሆናል ማለት ነው ወይም የማይል ይሆናል ስለዚህ ያ ነገር እንዳይፈጠር አንድ ሁለት ዘዴዎችን ተጠቅመን እንደሚሸጠው አይነት የታሸገው አይነት ቺፕስ እንሰራለን ማለት ነው አሁን ይበቃል ስለደረቀ እጃችሁን አትቃጠሉ ማለት ነው ስትጨምሩ ልክ ይሄ ችክችክ የሚለው ነገር ከላይ ያለው ጨሌ ማለት ነው እንደ መጥፋት ሲል ቶሎ ማውጣት አለባችሁ ምክንያቱም ከዛ በኋላ በሰከንዶች ነው ቀለሙን የሚቀይረው ማለት ነው እኛ ደግሞ ከዚያ ወጥተን ገና ኦቭን ውስጥ ስለምንጨምረው በጣም እንዳይበላሽብን ከእንትኑ ቀለሙ ቶሎ ፈጠን ብለን ማውጣት ይጠበቅብናል ማለት ነው እንደገና ይሄንን ጨምራለሁ አንድ አይነት ሂደት ነው የምናደርገው እየደጋገመን ድንቻችንን እንግዲህ በዚህ ሁኔታ
ጠብሰን ጨረስን ይባላል። ከዛም እንግዲህ ተጠበሰውን ድንች ምንድነው መሳችሁ የምናደርገው ለበለጠ እንግዲህ ክሽክሽ እንዲል ማለት ነው ኦቭን ውስጥ እንከተዋለን በአየር ላይ በ100 ዲግሪ ሴንቲግሬድ ወይም ከ50 እስከ 100 ባለው እንደ ኦቭናችሁ ሙቀት ማለት ነው። እሱም ለምን ያስፈልጋል ብትሉኝ አንዳንድ ጊዜ ለምሳሌ ይሄን ድንች ብታዩት እዚህ ጋር ታይቷል ቀሽ ይላል ከላይ ማለት ነው። ግን እዚህ መሀል ላይ ስንገባ አያችሁት እዚህ ጋር ክሽ ይላል ከዛ እዚህ ጋር አይል ማለት ነው። ስለዚህ ሁሉም አንድ ላይ ክሽ ብሎ ማለት ነው ልክ የሚሸጠው አይነት ቺፕስ ማምጣት ነው ወደ ዓለማችን። ለዛ ደግሞ ምን አደርጋለሁ መሰላችሁ እዚህ ጋር እንደዚህ ያረጋና ምኑንም ያህል ውሃው ቢተን እንግዲህ አንዳንድ ጊዜ የማይተንም ይኖራል ማለት ነው። ማለት ቀድመን እኛ እናወጣዋለን ምክንያቱም ዳርዳሩ ካረረብን ያው መሃሉን ገና ክሽ ይበልልናል ብለን ቁጭ ብለን አንጠብቀው ማለት ነው። ስለዚህ ቀላሉ መፍትሄ ኦቭን ውስጥ መክተት ነው ማለት ነው። ምን እናደርጋለን መሰላችሁ እኔ እዚህ ጋር በ3 ከፍየዋለሁ። እናንተ በፈለጋችሁት በ4ም በ5ም መክፈል ትችላላችሁ እንደምትፈልጉት የቅመም አይነት ማለት ነው። ከዛ አንደኛውን እኔ እዚህ በጨው እንደዚህ አረጋዋለሁ። ሶስቱም ላይ በነጋሽ ላይ ጨው ጨምራለሁ። በርበሬው ላይ ግን ትንሽ አነስ አድርጌ የምጨምረው ምክንያቱም በርበሬው ታውቃላችሁ ጨው አለው። ከዛ እዚህ ጋር ጦስኛችን እናደርጋለን ማለት ነው። የምፈልገው እኔ ጦስኝ፣ ፓፕሪካ ወይም በርበሬ ያው የኛን በርበሬ ስለምወድ እንግዲህ ያ ከሱቅ የሚሸጠውን ፓፕሪካ የሚባለውን አላረኩም ማለት ነው። እንደዚህ አደርገዋለሁ ማለት ነው። ይበቃኛል። እንደውም በጄ ለውሰው መሰለኝ የተሻለ ነው። እዚህ ጋር ደግሞ ጦስኜ እንዳይደባለቅብኝ እሱም ያው ነግሬያችኋለሁ በ100 ዲግሪ ሴንቲግሬድ ነው የማደርገው ብያችኋለሁ። ከዛ እንደዚህ አድርግና ከተዋለው ከተተኩት በኋላ ከ20 ደቂቃ በኋላ እየመጣው አየዋለሁ ማለት 30 ደቂቃ ሊፈጅ ይችላል 45 ደቂቃ ሊፈጅ ይችላል እንደ ድንቼ አይነት ነው ማለት ነው። ምን ያህል ክሽክሽ ብሏል ወይም ደርቆልኛል የሚለው ነገር እየመጣው ያለው ከዛ በኋላ እንግዲህ ማውጣት ነው የሚሆነው የመጨረሻው ስራ። እኔ እንግዲህ አሁን አጠፋለሁ እሳቴን ማለት ነው። ወደ 35 ደቂቃ ፈጅቶብኛል። እናንተም እያያችሁ እንደነገርኳችሁ 45 አንድ ሰዓት ሊሆን ይችላል እያያችሁ በቃ እሳታችሁን ትዘጋላችሁ ማለት ነው። ታያችኋል ድምፁ ራሱ አሁን ያስታውቃል። ኩሽ ነው የሚለው ከቀድሞ በበለጠ ማለት ነው። እኔ እንግዲህ አውጥቼው 1 ደቂቃ 2 ደቂቃ የሚያክል ትቼዋለሁ ማለት ነው። ትንሽ ከውጭ ያለው አየር እንዲያግኝቶ ባላንስ እንዲያደርግና እንዲል ማለት ነው። ከዛ እንደዚህ ያቀርበዋለሁ እኔ ተሻላለ እንደዚህ ጠቅላችሁ ታውቃላችሁ ወይም እንደዚህ በተጠቀለለ ቡና ገሳችሁ ታውቃላችሁ? ባለሰብ ቡና አለ ብላችሁ ታውቁ? ልክ እንደሱ ማለት ነው። እንደሱ አድርጌ እንደዚህ ጨምራለሁ ማለት ነው። ሰፋ እናድርገው እንዴ ይበቃናል። ናቹራል እንዴት እንደሚሰበር ማለት ነው። እዚህ ጋር ይሄ ጨው ነው ማለት ነው። እዚህ ጋር ደግሞ ነጋዴ ቢሆን ያዋጣኛል አይደል? በደንብ ነው የምጠቀልለው። እዚህ ጋር ደግሞ የጦስኙ ነው። ከፈለጋችሁ በዚህም ደረጃ ያለ አሁን ማለት ነው መነስነስ ትችላላችሁ። ባለሱቁ ሊሆንኩ ነው መሰለኝ። እሺ ተቀለለ ማለት ነው።
እንደዚህ ያደርግና ደግሞ የበርበሬን በነገራችን ላይ ይታያችኋል ዘይቱ ውስጡ የነበረው ዘይት ራሱ እሳት ሲነካው እየተንጠፈጠፈ ይመጣል ማለት ነው። ከታች የምታዩት ዘይቱ ከድንቹ ላይ እየወጣ ነው። ስለዚህ ከላይ ያለው ዘይት የለውም ማለት ነው። ካስፈለገን ወረቀቱን ቀይረን ማድረግ እንችላለን ማለት ነው። የከታች ያሉትን ደግሞ ከፈለግን ወይ እንዳይፈስብኝ እንደዚህ ላርጋ እንደዚህ ማለት ነው። ይሄው እንግዲህ እንደምታዩት እንደዚህ ቆንጆ ሆኖ ወጥቷል ማለት ነው። ድንቻችን ቺፕሳችን ለበጋችን እንግዲህ ያው በጋ ቁጭ ስንል በረንዳችን ላይ ያስፈልጋል ስናክ። ለዛ እንግዲህ በጣም ትልቅ ቆንጆ መፍትሄ ነው ብዬ ነው እንግዲህ የማስበው። ልክ እንደ ሱፐርማርኬት እንደሚሸጠው ያው ተቻላለ እንደ ከሽከሽ እንደሚል ማለት ነው። አያችሁት? ስብርብር ነው የሚለው በጣም ከሱፐርማርኬቱ ደግሞ በበለጠ እኔ የምወድበት ምክንያት አንደኛ ድንች ብቻ ነው፣ ሁለተኛ ነገር የገባበትን ሁሉ ነገር እናውቃለን፣ የሚጠበስበትን ዘይት እናውቃለን፣ የሚገባውን ነገር ሁሉ ስለምናውቅ ያን ያህል ስንመገበው እያሳሰበን አንመገብም ማለት ነው። የምንፈልገውን ያህል በፈለግን ሰዓት መመገብ እንችላለን ማለት ነው። ከዛ አኳያ ከጤና አኳያ በጣም ይመረጣል፣ ቆንጆ ነው። ያው ቤት ሰርቶ ነው እንደመብላት እንግዲህ የተሻለ ነገር እንደሌለ ያው ታውቃላችሁ ብዬ አስባለሁ። እንግዲህ እየኮረሻሸምኩ ዛሬ ከቤተሰቦቼ ጋር አጣጥማለሁ ማለት ነው። በነገራችን ላይ እንትኑ በልታችሁ ከተረፋችሁ ማለት ነው ኦቨን ውስጥ ለምሳሌ በነጋታው ሊሆን ይችላል አንዴ ሰርታችሁ አስቀምጣችሁ በነጋታው ኦቨን ውስጥ የተረፋችሁን እንደገና ከ80 እስከ 100 ዲግሪ ባለው ሴንቲግሬድ እንደገና ብታሞቁት እንደገና እንደ አዲስ ነው የሚሆነው። ያኛውም የሱፐርማርኬቱም ቺፕስ ሲተርፍ በእንደዛ አይነት ዘዴ መጠቀም ትችላላችሁ ማለት ነው። ይሄንን በዛው በተመሳሳይ ሂደት ታደርጋላችሁ ማለት ነው። ያው ለልጆቻችሁ፣ ለራሳችሁ፣ ለቤተሰቦቻችሁ ቆንጆ ስናክ ነው። ስሩ፣ ሞክሩ፣ ብሉ ነው የምለው እኔ እንደ ሁሉ ጊዜው። እንግዲህ ለዛሬ ያለኝ ቪዲዮ ይሄን ይመስል ነበር። ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ የቻናሌ ቤተሰብ ሁሉ የደወል ምልክቱን ደግሞ በመጫን ኦል የምትሏን ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያን ከደነቃችሁ ሼር፣ ላይክ ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ የምግብ ስራ እስክንገናኝ ሰላም ሁኑልኝ። ባይ ባይ።